ጥያቄ ቁጥር 1 The average or arithmetic mean of P and Q is 15 and the average of Y and X is 15. What is the average of P, Y, X and Q? ጥያቄው ምንድን ነው የሚለው? የP እና የQ average ወይም arithmetic mean 15 ነው. የY እና የXm average 15 ነው. ይሄ ጊቨናችን ነው. የጠየቅነው ምንድን ነው? የP የY የX እና የQ average ስንት ነው ነው? ሶሉሽኑን ከማየታችሁ በፊት ቪዲዮውን እዚህ ጋር ቆሙና መጀመሪያ በራሳችሁ ሞክሩ። ይህን ጥያቄ ለመመለስ ማወቅ የሚጠበቅባችሁ አቨሬጅ እንዴት ካልኩሌት እንደሚደረግ ነው። አቨሬጅ እንዴት ነው ካልኩሌት የሚደረገው? ለምሳሌ ኢፍ ዊ ሃቭ ኤ ሴት ኦፍ ነምበርስ ሌትስ ሴይ ኤ1 ኤ2 ኤ3 እስከ ኤኤን ድረስ ቢኖረን እነዚህን ቁጥሮች አቨሬጅ እንዴት ነው ካልኩሌት የምናደርገው? አቨሬጅ is equal to መጀመሪያ ሁሉንም ቁጥሮች እንደምራቸዋለን a1 ሲደመር a2 ሲደመር a3 እስከ an ድረስ ከዛ በብዛታቸው እናካፍላቸዋለን ብዛታቸው ደግሞ ስንት ነው n ነው ስለዚህ average እንዴት ነው ካልኩሌት የምናደርገው the sum of all the values divided by the number of values ይሆናል ማለት ነው ይሄንን ካወቃችሁ ይሄን ጥያቄ መመለስ ቀላል ነው በጣም ኦኬ ጥያቄው ላይ ምን ተብለናል የፒ እና የኪው አቨሬጅ 15 ነው ተብለናል አይደል ይሄ ማለት ፒ ሲደመር ኪው ሲካፈል ለ2 15 ነው ማለት ነው የዋይ እና ኤክስም አቨሬጅ 15 ነው ተብለናል ይሄ ማለት ዋይ ሲደመር ኤክስ ሲካፈል ለ2 15 ነው ማለት ነው ይሄ ጊቨናችን ነው የጠየቅነው የፒ የዋይ የኤክስ እና የኪውን አቨሬጅ ካልኩሌት እንድናደርግ ነው ይሄን ደግሞ እንዴት ነው ካልኩሌት የምናደርገው ፒ ሲደመር ዋይ ሲደመር ኤክስ ሲደመር ኪው ሲካፈል ለአራት አድርገን ነው ለምደው ለአራት ያካፈልነው ብዛታቸው አራት ስለሆነ ነው እዚህ ጋር ፒ ፕላስ ዋይ ፕላስ ኤክስ ፕላስ ኪውን እንዴት አድርገን መጻፍ እንችላለን ፒ ፕላስ ኪው ፕላስ ዋይ plus x አርገን መጻፍ እንችላለን ለምን addition commutative ስለሆነ ሲካፈል ለ4 which is equal to okay እዚህ ጋር የp plus q value እና የy plus x ን value ከgivenዎቻችን ማግኘት እንችላለን የመጀመሪያው givenአችን ላይ q15 ማለት 15 አንደኛ ማለት ነው cross multiplication ብናረግ p plus q is equal to 2 ሲባዛ 15 ይሆናል which is equal to 30 similarly ሁለተኛው ጊቨናችን ላይ 15 ማለት 15 አንደኛ ማለት ነው cross multiplication ብናረግ y plus x is equal to 2 times 15 ይሆናል which is equal to 30 okay አሁን በp plus q እና በy plus x ቦታ 30 30 መተካት እንችላለን 30 ሲደመር 30 ሲካፈል ለ4 30 ሲደመር 30 60 ይሆናል ሲካፈል ለ4 which is equal to 15 ይሆናል ስለዚህ የp የy የx እና የq average ስንት ነው 15 ነው ስለዚህ መልሳችን b ይሆናል ማለት ነው